አስፈሪ ክስተት እየተፈጸመ ነው። ለማመን ይከብዳል። ልዕልት ሳንሳ ብቻዋን ትልቅ ቤት በእጇ ነሳች። ተረት ተረትን ሰብስክራይብ አድርጉና የሚፈጠረውን አብረን እንይ። ቤተሰቦቻችን በልጃችሁ ስልክ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ ጌሞች የስልክ ጌሞችን ጨምሮ በአጠቃላይ ከ400 በላይ ጌሞችን የተጫኑባቸው ራሱ ላይ ባለው ስክሪን ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በጌም ቦይ እና ጆይስቲክ ካለው ጌም ቦይ ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ወይስን ይቀላቀሉ። ለየት ባለ ምድር ላይ ማኖስ የሚባል የከረሜላ ግዛት ነበረ። የተገነባው በልዩ ልዩ ጣፋጭና ጥራት ያላቸው ኬኮችና ከረሜላዎች ነው። በዚህም ከህፃናት እስከ አዋቂ በግዛቱ ያሉትን ጣፋጮች ወዳሉ። ይሁንና አንዲት ሰው አለች፣ ጣፋጮቹን ከሁሉም አብልጣ ትወዳለች። ከመውደዶ የተነሳም የትኩስና ጣፋጭ ኬኮችን አብዝታ ታስመጣለች። እሷም ሳንሳ ናት፣ የግዛቱ ብቸኛ ልዕልት። ሁሌም ጣፋጭን መብላት አብዝታ ትወዳለች። ሳንሳ ለየት ያለ ባህሪ ነበራት። ልዕልት ደህና ነሽ? ኬክ ብቻ ነው ደስተኛ የሚያረገኝ። አንድ ቀን በግዛቱ ያለ ኬክ ስላነሰ ለልዕልቷ ሊቀርብ አልቻለም። እሷም በንዴት እየጮኸች በአጠገቡ ያለውን ነገር እንዳለ ሰባበረች። ይህ ምንድን ነው? 10 ብቻ በላችሁት እንዴ? በፍጹም። ዝጊ፣ ገና አልጠገብኩም እኮ። እንዴት ብደፍሩኝ ነው? ህይወቴ ማሪልኝ ልዕልት፣ እባክሽ። ሳንሳ ወዲያው ሰራተኞቹን ቀጣች። በዛ የነበሩት ሰራተኞችም በጭንቀት ተዋጡ። እኔም ማታለል ምን ያህል እንደሚያስቀጣ ታውቂያለሽ? አሁኑኑ ተናገሪ። ልዕልት እባክሽ ምህረት አድርጊልን። እውነት ምንም ምግብ አልቀመስንብሽም። ዛሬ ግዛቱ የኬክ እጥረት አጋጥሞት ነው። ልታታልሉኝ አትሞክሩ። ልጄ ያመጣውልሽን ተመልከች። አባዬ ምን አመጣህልኝ? እንዴት ወደዚህ መጣ? ይሁንና አባቷ ለእሷ የነበረው ጥልቅ ፍቅር የበለጠ ትዕቢተኛና ራስ ወዳድ አረጋት። ስለዚህ በየዓመቱ በሀገሩ ሰዎች ለልዕልቷ ብዙ ኬክን መገበር ነበረባቸው። ዋው ግሩም ነው። የዚህ ዓመት ብዛት ደግሞ የበለጠ አስደስቶኛል። አመሰግናለሁ አባዬ። ይሁንና በልዕልቷ ጥንቃቄ ማጣት ያልተጠበቀ አደጋ ተከሰተ። የኬኩ ክምር ተደረመሰ፣ ንጉሱ ላይ ወድቆ ከፍተኛ ጉዳትን አደረሰበት። አባዬ ሙሉ ግዛቱም በንጉሳቸው መጎዳት ጭንቀት ውስጥ ገቡ። አባዬ ትተኛ ትሂድ። የንጉሱ ማረፍ ሳንሳንና ግዛታቸውን ጥልቅ ሐዘንና ድብርት ውስጥ ከተተ። ከንጉሱ ሞት በኋላም ልዕልቷ ያለማቋረጥ መብላቷን ጀመረች። በዙሪያዋ ስላሉ ሰዎችም ግድ አይሰጣትም። ክቡርነቱ በቤተ መንግስቱ የቀሩ የመጨረሻ ምግብ ይሄ ነው። ትዕግስቴን ልትፈታተኝ ነው አይደል? ፍጠኝ ተጨማሪ ምግብ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት
መተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅንብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀርባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። አምጪ ካልሆነ በውሳኔ እንዳትጸጸቺ። ስግብግባ ልዕልት ምግቡን ሁሉ በልተዋለች። እኛ የቀረን ነገር የለም። አሁን እንዴት ልንኖር ነው? የምን በለው የለም። እሷን ካሁን በኋላ ማገልገል አልፈልግም። እኔም አብሬሽ ነኝ። አሁኑኑ እንሂድ። እነሱም ጥለዋት በሌላ ቦታ ነፃነትና ደስታን ፍለጋ ተጓዙ። ለምንድን ነው ምግብ ይዞ ያልመጡት? ሰዎቹ የሉ የት ሄዱ? ልዕልት ሳንሳ ቤተ መንግስቱን በረበረች፣ ግን ምንም ሰራተኛ አላገኘችም። ያለ ሰራተኛም ልዕልቷ ሳንሳ በረሃብና ድካም ተዋጠች። ቤተ መንግስቱን ለቃም ምግብ ፍለጋ ከመሄድ ውጪ ምርጫ አልነበራትም። ግዛቱን ምግብ ፍለጋ ተንከራተተች፣ ግን ያገኘችው ምግብ የእሷን አፒታይት ጋር የሚወዳደር አልነበረም። በድንገት ሳንሳ ቤቶቹን እያፈራረሰች ምግብ መፈለግ ጀመረች። ትርምስና ሽብርም በህዝቧ ላይ ፈጠረች። እንዴት ነው ይሄ የሚያጠግበኝ? ሙሉ ግዛቱን ብትበረብር እንኳን የተራበውን መሙላት አቃታት። እናም ወደ አንድ የድሃ መንደር ደረሰች። ሰዎችም ለመኖር እየተቸገሩ ነበረ። አንዳንዶች ትልቅ ሸክምን ይሸከማሉ። ሕፃናት በጨዋታ እድሜያቸው በችግር ሥራ እየሰሩ ይሰቃያሉ። ፈጣሪዬ፣ ምን ቢያረጉ ነው እንዲህ በችግር የሚኖሩት? ታውሬ ነው እንዴ እስካሁን የሰዎቹን ችግር ያላየሁት? በምግብ ፍለጋዋ ላይ ረሃብና ድካም ልዕልቷን አዳከማት። ኃይሏም ተሟጦ እግሯ ቄጠማ ሆኖ ዓይኗ ብር አለባት። በዛ ጊዜም አንዲት ሴት ከእርሻ ወጣች። ኤሚ ትባላለች። ከትንሿ ልጇ ቻርሊና ኬሳ ጋር ሰርታይም ለመኖር የምትሞክር እናት ናት። ያደከመሽ ትመስያለሽ፣ ይህን አፕል ቢ። ሳንሳ በተራበ ሆዷ ይቺ ትንሽ ምግብ ሊያጠቅማት አልቻለም። ረሃቧን ማስታገስ አቅቷትም አቅማታ ራሷን ሳተች። ኤሚ ደንግጣም ወደ ትንሿ ቤት ወሰደቻት። በመልካምነቷም ኤሚ ተንከባክባ ምግብና ውሃ እያቀረበች እስክታገግም ድረስ ተንከባከበቻት። ለምንድን ነው ሁላችሁም ለእኔ መልካም የምትሆኑት? እኔ ደስታን የማገኘው ሌሎችን ከመርዳት ነው። እናቴ ምርጥ ሴት ናት። ልክ ነው። የኤሚን ከባድ ሕይወት ስታይ ሳንሳ ያሳለፈችው ፈተና ከኤሚ ጋር ምንም እንደማይገናኝ አወቀች። ምስጋና ለኤሚም ልዕልቷ ስለ ፍቅርና መተሳሰብ ተማረች። ኤሚ ረድቼሽ ምስጋናዬን ማሳየት እፈልጋለሁ። አያስፈልግም፣ አንቺ እረፊ። ሳንሳም በግዙፍ ሰውነቷ የተነሳ ልትረዳቸው ስትሞክር ብዙ ትርምስና ችግርን ፈጠረች። የእሷ ችግር የበዛውም ትንሹን ልጅ ኬስልን ልታባብለው ሞከረች፣ ግን በትልቁ ፊቷና ግዙፍ አካሏ የበለጠ አስፈራ። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንለው መተናል።
ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደጋ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ ይዝናኑ። የጭንቅላ ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤትም አያቆሽሽ ለማጽዳት ቀላል እስከፈለጉ ጊዜ ሳይበላሽ የሚጫወቱበት ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኙ ጋር ለልጆ የደስታ ምንጭ ይዘዙ። ያሉበት ደረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቮይስ ብለው ወይም ደግሞ ዲስክሪፕሽን ላይ ባለው ሊንክ ይቀላቀሉ። በለቅሶ አቀለጠችው። ለቅሶ ሲበዛም ልጁን ወደ እህቱ ስትመልስ ተረጋጋ። ገጽታዬን ቀይሬ የተሻለ ሆኜ ሰዎችን መርዳት አለብኝ። በተጨማሪም አካሬ ግዙፍ ስለሆነ የቀን ከለት እንቅስቃሴን ይገድብብኛል። ከሼሮን ጋርም የመክሳት ሙከራ ጀመረች። ልዕልቷም የሳንሳ አበረታችነት ደጋፊ ሆነቻት። ቀጢ ቀጢ! በጠዋቱ መሬቱ በከባዱ ተንቀጠቀጠ። ለካስ ልዕልቷ ዱብ ዱብ እያለች ነበረ። ይህም የሁሉንም ትኩረት ሳበ። በልዕልቷ ቆራጥነትም ተደነቁ። እኔ ኬክ ያስፈልገኛል። በፍጹም አይሆንም ልዕልት። በየቀኑም ልዕልት ሳንሳ የሚፈቀድላት አንድ ካሮት ብቻ እንድትበላ ነው። ሳንሳ ተስፋ ለመቁረጥ ብዙ አስባ ነበረ። የሻሮን ቆራጥነትና አበረታችነት ግን የበለጠ እንድትጠነክር ረዳት። ሻሮን ብልህ በመሆኗ ሳንሳን ለመርዳት ሐሳብ አመጣች። ኬክ በገመድ አስራ እንጨት ላይ አንጠለጠለችው። ሳንሳም እሱን እንድታሳድድ አረገቻት። ሳንሳ ኬኩ ላይ ልደርስ ስትል ልጅቷ በዛ ተጫዋችነቷ ዛፍ ላይ ተንጠልጥላ ወጣች። ያለመታደል ሆኖ ግን አንሸራተታት። ሳንሳም ደነገጠች። አይሆንም! ግን በዛ ጊዜ ሻሮን ሳንሳ ላይ በምቾት እንደ ፍራሽ ወደቀች። ምንምም አልተጎዳችም። ደህና ነሽ? ደህና ነኝ፣ በጣም አመሰግናለሁ። ይህን ሳንሳ ለመጀመሪያ ጊዜ ግዙፍነቷን የተጠቀመችበት ጊዜ ነበረ። በጣምም ተደሰተች። ሳንሳ በተስፋ ስፖርቷን ቀጠለች። ከግዛቱም አንድ ዜና ደረሳት። በከረሜላው ቤተ መንግሥት ላይ ትልቅ ድንጋይ ወድቆ ነበረ። ይህን መረጃም ከመንደርተኞቹ ሰማች። በቶሎ መመለስ አለብኝ። ሳንሳ ቤተ መንግሥት ስትመለስ ወታደሮቹ በዛ ነበሩ። ከቤተ መንግሥቱ ጀርባ ካለው ተራራ ወድቆ ይሆናል። የግዛቱ ሰዎችም ሊያነሱት ሞከሩ፣ ግን አቅማቸው ሊያነቃንቀው አልቻለም። በጠንካራ ስሜትም ልዕልት ሳንሳ ኃይሏን ሁሉ ተጠቅማ ትልቁን ድንጋይ ለማንሳት ሞከረች። ብዙ ብትሞክርም አልቻለችም። ይሁንና የድሃውን መንደር ውስጥ መፈንቅልን ተጠቅሞ ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የኤልዲ መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ የፈለጋችሁ ቦታ ላይ ለመለጠፍ ቀላል። የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው እቃ ውስን እቃዎች ስላስገባን ሳያልቅበው በጊዜ ደውሉ። በተመጣጣኛ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበረጠ መረጃ ቴሌግራማችንን ተረት ተረት ቮይስን ይቀላቀሉን። ከባድ እቃ እንደሚያነሱ አስታወሰች። አዎ መፈንቅል። ወዲያውም ረዥም እንጨት አንስታ አስቀመጠችው። በሰዎቹ ድጋፍም ተማሙቃ ሳንሳ የተቻላትን ሞከረች። ድንጋዩ ግን አሁንም ንቅንቅ አላለም። ይቅርታ ሁላችሁንም አሳፈርኩኝ።
ሁላችንም እንተባበር። ብራቮ! ሳንሳም ምንም አይነት ውፍረት ሆነ ቅጥነት ቢሆን ዋናው ነገር ጤነኛ መሆንና ሰዎችን መርዳት እንደሆነ ተረዳች። እሷም ኃላፊነት ተሰማት። በብልሃትም አገዛዟም ግዛቷ በለጸቀ። ሰራተኞቿ ላይ መተበቷን አቆመች። ሳንሳ ያዳኗትን አድረሳችን። ኤሚና ልጆቿን ከእሷ ጋር እንዲኖሩ ጠራች። የአባቷ መንፈስም ተመልሶ በጣም በልዕልቷ ልጁ ኮራ። የልዕልት ሳንሳ ታሪክም በዚህ አስደሳች ሁኔታ ተጠናቀቀ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ ሊደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ እያደረጉ ድጋፎን ያሳዩ። እናመሰግናለን። እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ ያደርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም እቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመጥፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን ፍሪ ሳይዝ ስለሆነ ለየትኛውም አይነት የልጅ እጅ የሚሆን የሚተፋው ድርም የትኛውም እቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስልክ መደወል ብቻ። መልካም ቀን። ልጆች በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንለው መተናል። የራሱ ቻርጀርና ሪሞት ያለው ይህን የመሰለ ውብ ኤልኢዲ መብራት፣ ሴንሰርና ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ99 ብቻ። ልጆች ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንለው መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ ፓይሬት፣ አረ ምን ይቀራል? ብቻ እናንተ ሄደው እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ፣ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ቤተሰቦቻችን ተዘጋጁ። ለምን ማለት ጥሩ። በአዲሱ ሪሞት ኮንትሮል መኪና ለመጫወት ነዋ።
ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና አይኪው ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪሳይ ጎዳ በ1999 ብር ብቻ። በዚህ የክረምት ረፍት ለልጆቹ ደስታ ቆልፍ ይሁንላቸው። ደሞ ለልጆቹ ሲያንሳቸው ነው።